ኢትዮጵያውያኑ ከዋይት ሀውስ አለቆች ተፋጠው ድል አደረጉ። አንዳንድ እውነቶች በጊዜ ይበለጣሉ። አንዳንድ ሀቆች አንዳንድ ጊዜ ራሳቸውን ይስታሉ። እንዴት በሉኝ። ለምሳሌ ለዘመናት ከሀገር የወጣ ሀገሩ እስኪመለስ፣ ቢጭኑት አህያ ቢጋልቡት ፈረስ እያልን ገጥመናል፣ ዘፍነናል። በጊዜው ልክ ነበርን። እንኳን ገጠምን እንኳንም ዘፈንን። ዛሬ ግን ይህ ሀቅ ራሱን ስቶ ወድቋል። ዛሬ ቢባል የሚያምረው ከሀገር የወጣ ሀገሩ እስኪመለስ ለባንዲራው ፍቅር ይሄዳል በእግር ይጋልባል ፈረስ ነው። ዲያስፖራው በእግር በፈረስ እያለ ለሀገሩ ክብር ሊዋደቅ ከዲፕሎማሲው ግንባር ወርዷል። እንደ ፈረስ እየተጫነ ሳይሆን በፈረስ ላይ እየተጫነ ለሀገሩ ክብር ዘብ መቆሙን ስራዬ ብሎታል። ለዚህም አንገታችንን ቀንጠስ፣ ወገባችንን ጎበጥ አድርገን እጅ እንነሳለን። ከደቡብ አፍሪካ እስከ አሜሪካና አውሮፓ የተካሄዱ የውብ ኢትዮጵያውያን ሰልፎች ያመጡት ውጤት በሊትር የምንለካው በኪሎ የምንመዝነው አይደለም፣ በፍቅር የምንሰፍረው እንጂ። ውብ ትውልደ ኢትዮጵያውያን የእናት ዓለም ልጆች፣ ጋዜጠኞቹ፣ ነጋዴዎቹ፣ ፖለቲከኞቹ፣ ምሁሮቹ በግል አቅማቸው አሟጠው ያመጡትን ድል በመውደድ ካልሆነ በገንዘብ የሚተኩት አይደለም። ማኅፀነ ደረቅ ጠላቶቻችን ሎቢዬ ሎቢስት ሲከራዩ፣ ደሉዬ ደላላ ሲቀጥሩ፣ እናት ዓለም ብቻ ነች ልጆቿ ፈቅደው ካልሞትንላት ያሏት። እና ታዲያ ምን ትላላችሁ? አሁኑኑ በኮመንት መስጫው ሳጥን ላይ ወርዳችሁ ሃሽታግ እናመሰግናለን በሉ። እኛ ምስጋናችሁ ሰዎቹ ዘንድ እንዲደርስ እንጥራለን። እንዲህ ስንከባበር ያምርብናል። ዛሬ ድል ተሰምቷል። የፔንታገን አመራሮች፣ የጆ ባይደን ከፍተኛ ኃላፊዎች በተገኙበት ስብሰባ ኢትዮጵያውያን ቁጣቸውን ገልጸው ድል አድርገዋል። ጆ ባይደን እንቅልፍ አጥቶ ኢትዮጵያን ለመክሰስ ያረቀቀው ሕግ በእነዚህ ጀግኖች ተሰርዟል፣ ተደልዟል። ጀግኖቻችን ምን ሰሩ? ታላላቅ ሴናተሮች የተካፈሉበት ስብሰባ እንዴት ተከናወነ? ድሉስ እንዴት ተገኘ? እኔ ያለው ኢትዮጵያን የአሜሪካ ወታደር አይወርም ያሉት ሴናተር ልብ ይነካሉ። ፍቅራቸው ከአንጀት ይደርሳል። የዛሬ መቆያችን ነው። አያ ምን ትጠብቃለህ? ሰብስክራይብ እያደረግ ተከተለኝ እንጂ። የኢትዮጵያን አሜሪካውያን ሲቪክ ካውንስል ወሳኝ ከሆኑ የአሜሪካ የኮንግረስና የሴኔት ባለሥልጣናት ጋር ውይይት ሲያደርግ ከርሞ የድል ውጤቱን ዛሬ አብስሯል። ከውይይቱ ጀምረን አወራረዳችን ወደ ድሉ ይሁን። መልካም ቆይታ። የአሜሪካ አለቆች ከኢትዮጵያ ወዳጆች የተፋጠጡበት ስብሰባ። የኢትዮጵያን አሜሪካውያን ሲቪክ ካውንስል ከተለያዩ የአሜሪካውያን ኮንግረስና የሴኔት ባለሥልጣናት ጋር ውይይቶችን ሲያካሂድ ነበር። ካውንስሉ ሴክሽን 6464 ዲተርሚኔሽን ኦፍ ፖቴንሻል ጄኖሳይድ ላይ ኢትዮጵያን በጄኖሳይድ ለመክሰስ ያለመው ረቂቅ ሕግ በአስቸኳይ እንዲሰረዝ በድጋሚ ቅሬታውን አሰምቷል። በውይይቱ ላይ ካውንስሉ ባለ 12 ነጥብ ሰነዶችን በወቅታዊ ጉዳዮች ላይ በማዘጋጀት ለባለሥልጣናቱ ያስገባ ሲሆን የኮንግረስና የሴኔት አባላቱ ይህንን ባለ 12 ነጥቦች ጊዜ ወስደው እንደሚመረምሩትና የካውንስሉን የዲፕሎማሲ ሥራ እንደሚያደንቁ ኮንግረስማን ማርክ ፖካንና የአፍሪካን ጉዳዮች ኃላፊ የሆኑት ኮንግረስማን አሚ ባራስ አስታውቀዋል። ከስብሰባው አጀንዳዎች በስፋት ውይይት የተደረገበት ሰሞኑን በሴኔት ኤችአር 4350 ሴክሽን 6464 ዲተርሚኔሽን ኦፍ ፖቴንሻል ጄኖሳይድ ላይ ኢትዮጵያን በጄኖሳይድ ለመክሰስ ያለመው ረቂቅ ሕግ በአስቸኳይ እንዲወጣ የሚጠይቅ ነው። የውጭ ጉዳይ ኮሚቴ ኃላፊዎች ዳን አርቸርና ኢማብሩስም በስብሰባው ላይ ተገኝተው ነበር። የዲፕሎማሲ ሂደት ከባድ ነው፣ በሰፊው መታየት አለበት። የዜጎችን የወደፊት ዕጣ የሚወስን ሂደት ያለው በመሆኑ መንግስታችን አሜሪካ እንደገና እንዲያጤነ የሚያስችለንን ሁሉ እናደርጋለን ሲሉ በአሜሪካን ኮንግረስና በፕሬዚዳንት ጆ ባይደን መንግስት ከፍተኛ ጫና ፈጣሪ ናቸው የተባሉት የውጭ ጉዳይ ኮሚቴ ኮንግረስማን አሚ ባራስ ለካውንስሉ አመራሮች አስታውቀው ነበር። ለኢትዮጵያውያን አሜሪካውያን ታላቅ ክብር አለኝ። በሄዱበት የሥራና የመፍትሄ አካል መልካም ዜና ናቸው ያሉት የፔንታጎን ናሽናል ዲፌንስ ዴስክ ኃላፊ ካውንስሉ ይህንን በማስተባበር በሁለቱ ሀገራት ወዳጅነት ክፍተት እንዳይኖር የሚያደርገውን የሰላም ግንኙነት በዜጎች መካከል እንዳይቋረጥ በየጊዜው ኮንግረስና ሴኔቱን እንዲሁም አስተዳደሩን ጫና በማድረግ የታክስ ከፋዩን ድምፅ ለማሰማት የምትሰሩትን ስራ እጅግ የማከብር ነኝ ሲሉ ተናግረዋል። አሜሪካ ከኢትዮጵያ ጋር ከ120 ዓመት በላይ ወዳጅነት አላት። ታዲያ ይህ በእድሜቱ የሁለቱ ሀገራት ወዳጅነት ለመጀመሪያ ጊዜ ሻኩር ያየሁበት ዘመን ነው ያሉት ደግሞ የሲቪክ ካውንስሉ ፕሬዚዳንት ዲያቆን ዮሴፍ ተፈሪ ናቸው። ስቴት ዲፓርትመንት በየጊዜ የሚያወጣቸው መግለጫዎች እውነታን የያዙ አይደሉም ብለዋል። በሕዝብ የተመረጠን ሕጋዊ መንግሥት ለማፍረስና ሀገርን ያልተረጋጋች ለማድረግ በጥቅም ምክንያት ብቻ ዲሞክራሲን አደጋ ውስጥ መክተት ተገቢ አይደለም፣ ይህ ትክክል አይደለም፣ የአሜሪካን ሕገ መንግሥትም አይፈቅድም ሲሉ መረር ያለ ቅሬታዎችን አሰምተዋል። የአፕሮፕሬሽን ኮሚቴ በበኩላቸው ሰሞኑን ያለውን ሂደት እየተከታተሉ መሆናቸውን አስረድተዋል። በዋሽንግተን የሚደረጉ ሰልፎችንም በተመለከተ ተነስቶ ይህም የኢትዮጵያን አንደኛው የቁጣችን መገለጫ በመሆኑ እንደሚቀጥል የካውንስሉ ተወካዮች አስረድተዋል። በተጨማሪም ካውንስሉ ከሴናተር ጄምስ ኢንሆፍ ብቸኛው የኢትዮጵያ ወዳጅ ጋርም ውይይት አድርጓል።
ጂሚኖፍ በሴኔት ቀርበው ስለ ኢትዮጵያ ምስክር የሰጡ ናቸው። ህወሓት አሸባሪ ድርጅት ነው፣ አሜሪካ ከህዝብ ጎን ልትሰለፍ ይገባታል። ይህንን በተደጋጋሚ ለጆ ባይደን መንግስት አቅርቤያለሁ። ጆ ባይደን የውጭ ፖሊሲያቸው አደጋ ውስጥ ነው። በርካታ ስህተቶችን እያየን ነው። አዎ፣ የኢትዮጵያን አሜሪካውያን ጩኸት እኔ ጋርም ደርሷል። ካውንስሉ ጋር በተደጋጋሚ ውይይት አድርጌያለሁ። አሁንም የምነግራችሁ እንደ አሜሪካ ሴናተርነቴና የወታደራዊ ንዑስ ኮሚቴ መሪነቴ ምንም አይነት ወታደራዊ ጣልቃ ገብነት እንዳይኖር አበክሬ እሰራለሁ ብለዋል። ኢትዮጵያ ሌላዋ ሽብርተኛ የሚመራት አፍጋኒስታን እንድትሆን አልፈቅድም። ከኢትዮጵያን አሜሪካውያን ጎን በመቆም ይህን እንደምታገል አረጋግጣለሁ ብለዋል። ዲያቆን ዮሴፍ ተፈሪ ይህንን ታሪካዊ ስብሰባ እንደ ትልቅ ድል ነው የምንቆጥረው፣ ምክንያቱም ዓለም ሐቁን እያወቀ ጀርባውን በሰጠን ሰዓት ካውንስሉ እናንተን አግኝቶ እንዲህ አይነት ብርታት ማግኘት ለዲያስፖራው ኮሚኒቲያችን ድል ነው ብለዋል። ሁሌም ከጎናችን ሆናችሁ ስለምታበረታቱንም እናመሰግናለን ብለዋል የሲቪክ ካውንስሉ የሌጅስተር ጉዳዮች ዳይሬክተር አቶ ጋሻው ገብሬ። በዋሽንግተንና ዓለም አቀፍ የተካሄዱ ሰልፎችን በማንሳት አስተዳደሩ ድምፃችንን እንዲሰማ ጠይቀዋል። ህወሓት ጥሎ በወጣባቸው ክልል ከተማዎች ያወደማቸው ንብረቶችና የፈጸማቸው ግድያዎች በዓለም አቀፍ ወንጀል የሚያስጠይቀው ድርጊት በመሆኑ ይህንን ኮንግረስ አባላት እውነቱን በመያዝ በአንጻሩ የሚመለከተውን አካል መጠየቅ አለባቸውም ሲሉ አክለዋል። ካውንስሉ በዚህ ሳምንት የሚያደርጋቸው የተለያዩ ስብሰባዎች ቀጥለው ከአሜሪካን የስቴት ዲፓርትመንት ኃላፊዎች ጋር አርብ ሰፊ ውይይት ለማድረግ ቀጠሮ ተይዟል። ይህን መረጃ የሰጡን ትናንት ረቡዕ ነበር። ዛሬ ማለዳ ባወጡት ተጨማሪ መረጃ ድላቸውን በይፋ እንዲህ ሲሉ አውጀዋል። ሰበር ዜና፣ የኢትዮጵያን አሜሪካን ሲቪል ካውንስል ትናንት በከፍተኛ የአሜሪካ ባለሥልጣናት ጋር ባደረገው ስብሰባ መሠረት ይህን ስብሰባ ተከትሎ አሁን የተከበሩ ሴንተር ጂም ኢንሆፍ ለካውንስላችን በላከው መረጃ መሠረት ኢትዮጵያን በጄኖሳይድ ለመጠየቅ በሴኔት ቢሮ የታሰበው ኤችአር 4350 ውስጥ አንቀስ 6464 ከረቂቅ ዲተርሚኔሽን ኦፍ ፖቴንሻል ጄኖሳይድ ኦር ክራይምስ አጌንስት ሁማኒቲ የሚለው ሙሉ በሙሉ ሕጉ መሰረዙን ይፋ አድርጓል። ይህንን ለማሰረዝ ትናንት ከፍተኛ ስብሰባ በሴኔተር ጂም እና በሲቪክ ካውንስሉ መካከል አጀንዳ ሆኖ ክርክር ተደርጎበት ነበር። ኢትዮጵያውያን አሜሪካውያን ሲቪክ ካውንስል ፕሬዚዳንት ዲያቆን ዮሴፍ ተፈሪ ለሴኔተር ጄምስ ኢንሆፍ የክፉ ቀን የቁርጥ ወዳጃችን ነዎትና በመላው የኢትዮጵያውያን አሜሪካውያን እንዲሁም በመላው የዲያስፖራ ደጋፊዎቻችን ስም እጅግ እናመሰግናለን ሲሉ መልስ መልሰዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሲኖር እንደምናጋራችሁ ቃል እየገባን፣ ከትናንት በፊት ደግሞ የኢትዮጵያን አሜሪካን ሲቪክ ካውንስል ከበርካታ የአሜሪካ የሪፐብሊካን መሪዎች ጋር ሰፊ ውይይት አድርገው ነበር። ስለ ውይይታቸውም ውጤት ይህን ገልጸው ነበር። በዲሞክራት ፓርቲ አማካኝነት የተጀመረው የስም ማጥፋትና ኢትዮጵያን የተረጋጋች ላለማድረግ የሚደረገው ዘመቻ ፕሬዚዳንት ጆ ባይደን በኮንግረስ አማካኝነት ረቂቅ ሕግ በማውጣት ተደምጠዋል። ይህንን በማስቆምና በመቃወም ከኢትዮጵያውያን ጋር ሪፐብሊካን ፓርቲዎች እንድትቆሙ እንጠይቃለን ተብሏል። እኛ በፓርቲ መስመር አንመርጥም፣ የምንመርጠው ጥቅማችንን የደገፈ ማን የሚለው ነውና ይህን እያሰባችሁ ለአፍሪካ ዲሞክራሲ ከጎን እንድትቆሙን የምንፈልገው ሲል ተናግሯል። የሴኔት ተፎካካሪው ወጣቱ ፒተር ዩ ይህንን ሐቅ የሳቱ የዲሞክራት ባለሥልጣን ተጠያቂ የማድረግ ሥራ መጀመር አለብን፣ በተለይም የሕዝብ እንደራሴ የሆነው የሕዝብን ሮሮ የማይሰሙ ዲሞክራቶች ካሉ በቃችሁ ልንላቸው ይገባል ብለዋል። ኢትዮጵያ የአፍሪካውያን ብቻ ሳይሆን የመላው የጥቁር ሕዝቦች ተምሳሌት ነችም ሲሉ ብቸኛው በዓለም አቀፍ ደረጃ የቲንክ ታንክ ግሩፕ ሰብሳቢ በዋሽንግተን ዲሲ የሄሪቴጅ አባል የሆኑት ኃላፊ ተናግረዋል። ይህ የህወሓት ጉዳይ ሳይሆን የአሜሪካን ጥቅምም የማስከበርም ነው ሲሉ አክለዋል። ኮሚኒቲው የሚፈልገውን ነገር ለማድረግ ወደኋላ አንልም። ፓርቲያችን ይህንን ቅድሚያ ሰጥቶ የባይደንን መንግስት ይታገለዋልም ብለዋል። አቶ አምሳሉ ካሳው የካውንስሉ የህዝብ ግንኙነት ኃላፊም ይህን ትግል ቤተሰቦቻችንን እየጎዳ ነው፣ ኮሚኒቲው በዚህ ምክንያት ሀሳብ ውስጥ እየገባ ነውና እንደ ኮሎራዶ ተወካይነታችሁ ከኢትዮጵያን ጎን ቆማችሁ እንድታግዙን እንፈልጋለን። ከጎናችን ስትሆኑ እኛም እናግዛለን ብለዋል። የኮሎራዶ የሪፐብሊካን ተወካዮች ሁሉም በአንድ ድምፅ ከኢትዮጵያን ጋር ተሰልፈው አስፈላጊውን ድጋፍ እንደሚያደርጉና በሚዲያ በኩል ሀቁ መስመር እንዲይዝ ፓርቲ ያግዛል የሚል ቃልም ተገብቷል። ከዚሁ ጋር በተያያዘ የኮንግረስ አባል የሆኑት ኬረን ባስ ፕሬዚዳንት ጆ ባይደን ኢትዮጵያን ከአጎዋ እንዳያግድና እንድትቆይ የሚቻለኝን ያህል እየሰራው ነው፣ ተስፋም አለኝ ሲሉ ለኢትዮጵያን አሜሪካን ሲቪክ ካውንስል ማረጋገጣቸውን ሰምተናል። ውድ የአገልግል ቤተኞች፣ ለዚህ ነው ገና ከመግቢያችን ላይ አንዳንድ እውነቶች በጊዜ ይበለጣሉ፣ ሐቆችም ራሳቸውን ይስታሉ ያላችሁ። ዘንድሮ ከአገሩ የወጣ ሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ ብሎ ነገር አይሰራም። ይልቅስ ከሀገሩ የወጣ ሀገሩ እስኪመለስ ለባንዲራው ፍቅር ይጓዛል በእግሩ ይሄዳል በፈረስ ሆኗል አቁ። ለሀገር ክብር በእግር በፈረስ ለምትሉ የእናት ዓለም ልጆች ሁሉ ምስጋና እንሰጣለን። ውድ የአገልግል ቤተሰቦች፣ ለእነዚህ ውድ የሀገር ልጆች ያለንን ክብር ለመግለጽ በኮመንት መጻፊያው ላይ ሃሽታግ እናመሰግናለን በማለት እንድትጽፉ በአክብሮት እንጠይቃለን።
ቀጥለንም ይህንን ክብራችሁን ያከበርናቸው ዘንድ እንዲደርስ ሼር እናደርጋለን። ድልና ፍቅር ለኢትዮጵያ፣ ስኬትና ደስታ ለእናንተ ክቡር ልጆች ይሁን።